Ethiopic Link. مدام ترو يا سالف لو قدامي تكبروا لك يزاري سامنت يغنى بالن تنترسو بتلايو تيليفزيون طابياش لاي يا مزنايا زغجتوچ اندمي قربولنا انزي زغجتوچم تملكاچوچ اندي كتاتلواچو يا زغجتوچو لاي قنچب قنچب ياله ماستويكاوچ بي طابياوچو لاي سي قربنا سي تواوق نبره كنزي مكاكل بالف ملتي ميديا برودكشن يتسنادانا ب ناهو تيليفزيون لاي ይቀርባል ተብሎ የነበረው የገና ባሌ ቴሌቪዥን መዝናኛ ዝግጅት ይተከሳል። ይሄው ዝግጅት በናሁ ቴሌቪዥን ጣቢያ ላይ ከታህሳስ 25 ቀን 2009 ዓ.ም ተበረጀ ጀምሮ በማስተዋወቂያ መልክ ከፕሮግራሙ የተወሰነ ክፍል እንደሚቀርብና ተመልካቾች እንዲጠብቁት እንዲከታተሉት የተገለጸ ቢሆንም በተመደበለት ቀን ታህሳስ 29 ቀን 2009 ዓ.ም ተምረት ሳይቀርብ ቀርቷል። ይሄንን በተመለከተ የፕሮግራሙ አዘጋጆች አሊፍ መልቲሚዲያ ከጣቢያው ኃላፊዎች ጋር የተነጋገሩ ሲሆን ፕሮግራሙ ለምን እንዳልተላለፈ ፕሮግራሙ ሳይተላለፍ የቀረበት ምክንያት ይላሉ። ለኢትዮጵያ ሊንክ ተጠይቀው ምላሻቸውን ሲሰጡ የፕሮግራሙ አዘጋጆች ፕሮግራሙ ለምን እንዳልቀረበ ስንጠይቅ በስፖንሰር ባለመኖሩ ነው ሲሉ ገልጸውልናል። የናሁ ቴሌቪዥን ሐላፊዎች ማለት ነው። የስፖንሰር ጉዳይ በተመለከተ ደግሞ ውላችን ላይ እንደተገለጸው የኛ ስራ ሳይሆን በጣቢያው ስራ የሚከናወንና የስፖንሰር ማግኘትን ስፖንሰር ማፈላለግን ጣቢያው ሙሉ ለሙሉ ሐላፊነቱን ወስዶ እንደሚሰራ በውላችን ላይ ተገልጿል። እኛ ፕሮግራም መስራት ላይ ነው ስንሰራ የነበረው በመሆኑም አላግባብ የሰራነው ፕሮግራም አየር ላይ እንዳይውል ተደርጎብናል ሲሉ ቅሬታቸውን ይገልጻሉ። የናሁ በናሁ ቲቪ ወኪልም ቲካ መልቲሚዲያ ስለ ቀረበው ቅሬታና ፕሮግራሙ በማስተዋወቂያ መልክ ተለቆ ከተያዘለት ፕሮግራም መሰረት አየር ላይ ስላልዋለበት ጉዳይ ተጠይቆ ነበር። የባላት ቀን የሚቀርቡ ፕሮግራሞች ተሰርተው መጠናቀቅ በተመለከተ የሚቀርቡበት ቀንን ወስነን ነበር። እነሱ ያቀረቡበት ቀን ግን እኛ ካሰስ ማማንበትና የፕሮግራሙ ባለቀ ሰዓት በመሆኑ ያልተላለፈበት አንዱ ምክንያት ነው ሲሉ ይገልጻሉ። እንዲሁም ደግሞ ፕሮግራሙን በገመገምንበት ወቅት የድምጽ ችግር ነበረበት። ይሄንን የድምጽ ችግር በፍጥነት አስተካክለው እንዲያመጡ ብንገልጽም ያ ባለመሆኑ ሳናስተላልፍ ቀርተናል ብለዋል። ከዚህ በተጨማሪም ፕሮግራሙ አንደኛ ደረጃ ስፖንሰር ብለው በፕሮግራሙ ላይ የቀረበ ስፖንሰር አለ። ይሄን ስፖንሰር ደግሞ እኛ ስፖንሰር መሆኑን የሚገልጽ ሰነድም ሆነ መተማመኛ ዶክመንት ስላልቀረበልን ስፖንሰር ብሎ ባስተላልፍ በኋላ ላይ የሚከፈሉ ታክሶችንና የሌሎች ወጪዎችን በተመለከተ ችግር ሊያመጣ ይችላል በሚል ሳናስተላልፍ ቀርተናል። ያልተላለፈበት ምክንያት ይሄ ነው ሲሉ ገልጸዋል። የአሊፍ መልቲ ሚዲያ ፕሮዳክሽን ፕሮግራሙ ያልተላለፈበትን ምክንያትና የወጣበትን ወጪ ኪሳራ እንዲሰጣው እንዲሁም ደግሞ ድርጅታቸው አሊፍ መልቲ ሚዲያ ተአማኒነት ያለው ከዚህ በፊት የተለያዩ ፕሮግራሞችን የሰራ በቀጣይነትም የሚሰራ በተመልካች በኩል ያለው ተቀባይነትና አውቅና ለታማኝነት ስለሚቀንስበት ናሁ ቴሌቪዥን አድማጮቹን ይቅርታ እንዲጠይቅ ይሄ ካልሆነ ግን ወደ ተገቢው ፍርድ ቤት አካል ተመልካች እንሄዳለን የሚል ማስጠንቀቂያ ሰጥቶ ነበር። ይሄንን በተመለከተ ይቅርታውን ከዛሬ ከጥር 6 ጀምሮ እንደሚለቁና ሌሎች ጉዳዮችን ግን ኪሳራን በተመለከተ እኛ እንደውም ወደ 200 ሺህ ብር አየሩ ባዶ መሆኑ ሊከፈልን ይገባል ሲሉ ምላሻቸውን ሰጥቷል።